ሰላም ሰላም እንዴት ናችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ሎ ካርብ ፒዛ እንጋግራለን። እንደምታዩት ቆንጆ ፒዛ ወደ አሰራሩ እንሄዳለን። አብራችሁን ቆዩ። ኤልሳ ነኝ። እንደምታዩት እዚህ ጋር ቃይና ቅርብ ያለሁኝ አሁን አልመንድ ፍላወር አለኝ። እዚህ ጋር 2 ካፕ አልመንድ ፍላወር ነው ያለኝ። እዚህ ጋር ተልባ አለኝ። ተልባውን አልቆላውትም ዝም ብዬ ነው የፈጨሁት። ጎልደን ፍላክሲድ ነው፣ ነጣ ያለ ነው። ለአይንም ለጣሙም እንደዛኛው ተልባ አይከብድም። ይሄ ቆንጆ ነው። እሱን ነው የምጠቀመው። በቤት ነው የፈጨሁት። ፍሬሽ እንዲሆን በቤት መፍጨት እንችላለን። ልክ እንደዚህ አይነት ተልባ ነው፣ ነጣ ያለ ነው። እሱን ነው የተጠቀምኩት። ቤኪንግ ፓውደር 1 ማንኪያ፣ 1 ሻይ ማንኪያ ቤኪንግ ፓውደር ጨምራለሁ። ክሪስፒ እንዲሆን ያደርግልናል ቤኪንግ ፓውደሩ። ጨው እናደርጋለን፣ የምንፈልገውን ያህል ጨው ለጣማችን። እዚህ ጋር ደግሞ 1 ማንኪያ፣ 1 ሻይ ማንኪያ ቤዝል፣ 1 ሻይ ማንኪያ ኦሪጋኖ አለኝ። ኦሪጋኖ ከሌላችሁ ጦስኝ መጠቀም እንችላለን። የኢትዮጵያም ጦስኝ ቢሆን ቆንጆ ነው። አሁን ይሄን ደረቁን አቀላቀልና በደንብ ከዛ ሌሎችን ደግሞ ግብአቶች ጨምራለሁኝ። ሁለት እንቁላል ጨምራለሁኝ። እንቁላሉ ሞር እንዲያያዝ የሚያደርጋል። ለጣሙም ቆንጆ ነው። ከተልባው ጋር ሲገናኝ ቆንጆ ሆኖ እንዲያያዝ ያደርጋል። 2 እንቁላል ነው። 1 ሾርባ ማንኪያ ኦሊቭ ኦይል ነው የተጠቀምኩት። እዚህ ጋር የፈለጋችሁትን ማድረግ ትችላላችሁ እናንተ ያላችሁን። እዚህ ጋር ውሃ ቅርብ ያለው 1 ካፕ የሞቀ ውሃ ነው የምጠቀመው። እዚህ ጋር ደርሷል። ብዙ ውሃ አልተጠቀምኩም። ጠቅላላ ግማሽ ካፕ የሚሆን ውሃ ነው የተጠቀምኩት። ብዙ ውሃ ያነሳም። ስለዚህ ብዙ መቅጠን የለበትም፣ ከቀጠን እንዳያስቸግረን። ይሄው ሊጡ እዚህ ጋር ደርሷል። አሁን እንግዲህ ወደ መጋገሪያው እናደርጋለን። እዚህ ጋር መጋገሪያዬን አስተካክያለሁኝ። ቤኪንግ ፔፐር አንጥፌበታለሁ። ወረቀቱ እንዳይንሸራተትብን ዘይት ከስር ብንቀባው እዛው ላይ ይቀመጣል። ከላይም ዘይት ትንሽ አረጋለሁኝ። ሊጣችን አድርገን ቀስ እያልን በእጃችን ነው የምንጠፈጥፈው። ቀስ እያደረግን ማለት እንደዛኛው እንደ ስንዴው ልጥጥ ምናምን ማለት ባህሪ ስለሌለው ቀስ እያልን እጃችንን ከስር ዘይት ስላለው ነው የምነካው። እንደዚህ ያረኩ ያስተካከልኩ ተፈጥፈዋለሁ። አይል ተመልሼ መጥቻለሁ። ይኸውላችሁ እንደዚህ አርጌ ጠፍጥፌዋለሁኝ። ውሃ ትንሽ እጃችን ነካ ያረግን። ከዘይቱም ውሃ ይሻላል እጃችን ለቀቅ ለቀቅ እንዲያረግልን ስንጠፈጥፍ። ውሃዬን እያስነካው እንደዚህ በደንብ በስሱ ነው ያደረኩት፣ ክሪስፒ እንዲሆንልን። እንደዚህ አድርገን እንጠፈጥፋለን። እዚህ ጋር በፎርክ ወጋ ወጋ እያደረኩት ነው። ለምን ሶሱ በኋላ ወደ ውስጥ እንዲገባ ነው ሲበስል። አሁን ይሄንን ኦቨን ውስጥ አስገብቼ ለ13 ደቂቃ በ350 ዲግሪ ላይ አብስዬ ይሄው ወጥቷል። ስለዚህ አሁን እገለብጠዋለሁኝ። አሁን እዚህ ጋር እንደምታዩት ልገለብጠው ነው። ትንሽ አስቸግረው ሰፌድ ላይ አድርጌ ነው የገለበጥኩት ቁርስርስ እንዳይል። ያው አሁን መልሼ አስገባና ለ10 ደቂቃ ቆየዋለሁ። ተመልሼ እመጣለሁ። እሺ ተመልሼ መጥቻለሁኝ። 10 ደቂቃ ቆይቷል። ውስጥ በደንብ ይውላችሁ እንደዚህ ክሪስፒ ሆኗል። አሁን ሶሳችንን እናደርጋለን።
እዚህ ጋር በቀደም የሰራሁት የፓስታ ሶስ አለኝ ካላያችሁ ግቡና እዩት እኔ ፒዛ ሰራ ሌላ ሶስ አልሰራም እሱን ነው የምጠቀመው ለምን ስጋ ምንም ስላለው ጣሙንም ቆንጆ ያደርግልናል እኔ ወደዋለሁ ሶሴን አርጌ ጨርሻለሁ አሁን ከላይ ቶፒንግ አረጋለሁ ቶፒንግም ትንሽ ነው ማረጋው ብዙ አላበዛም ኬል ቤል ፔፐር አረንጓዴውንና ባሮ ሽንኩርት በቃ አረንጓዴ ነገር ብቻ ነው መጠቀም የፈለኩት ስለዚህ እነሱን አደርጋለሁኝ ይሄንን በነገራችን ላይ ጠበስ አርጋችሁ ማድረግ ትችላላችሁ ኬሉን እኔ ግን ትንሽ እንደዚህ ጥሬው እንዲሆን የፈለኩት ለምን ብዙ መብሰሉ ጥሩ አይደለም አትክልቱም አንዳንዴ እንደዚህ ብንበላ ጥሩ ነው አሁን ሞzzarella ቺዝ አደርጋለሁኝ ቺዝን በደንብ ከዳር እስከ ዳር እንደዚህ ንስንስ አደርጋለሁ አሁን ኦቭናችን ውስጥ እናስገባና ለ10 ደቂቃ ቤክ እናደርጋለን እሺ ተመልሼ መጥቻለሁ እዚህ ጋር ማባያ የሚሆን ሀት ሶስ ልሰራ ነው እዚህ ጋር እንትናለኝ ሚጥሚጣ ቃሪያ ያለኝ ፍሬሽ ተፈጭቶ የተቀመጠ ፍሪጅ ውስጥ ቤት ውስጥ ነው ማዘጋጀው ስለዚህ እሱን ትንሽ በኦሊቭ ኦይል አደርግና ለማባያ አዘጋጃለሁኝ እኔ ደስ ይለኛል ትንሽ ፒዛ ላይ ሀት ነገር ሲሆን እና እሱን አደርጋለሁኝ ይሄን የሚጥሚጣውን አሰራር ከፈለጋችሁ ላሳያችሁ እችላለሁ በርጥብ ቅመም ነው የፈጨሁት በነጭ ሽንኩርት ተለያየ ቅመም አድርጌ ኦሊቭ አንድ ማንኪያ የሚሆን ጨምሬበታለሁ እንደፈለጋችሁ ቀጠን ማድረግም ከፈለጋችሁ ትችላላችሁ በቃ እንደዚህ አድርገን እናዘጋጃለን ኦኬ ፒዛችን ወጥቷል እዚህ ጋር ደርሷል የሚጥሚጣው ሽታ ራሱ በጣም ደስ ይላል ከፒዛው ጋር በስማ እስቲ እንቁረስና እንየው ስቆርሰው ራሱ ቀጭ ይላል በጣም ክሪስፒ ሆኗል በጣም ነው ደስ የሚለው ከፈለጋችሁ በነገራችን ላይ ቺዝ ሞር መጨመር ትችላላችሁ እኔ በቃኝ ብዬ ነው ሞር ቺዝ እንዲሆን ከፈለጋችሁ ሞር ማድረግ ትችላላችሁ ትኩስ ነው እዚህ ጋር ያቃጥላል ቀምሰዋለሁኝ ትንሽ እስኪ ላሳያችሁላችሁ በጣም ስስ ነው በጣም ክሪስፒ ነው በጣም ነው ደስ የሚለው ከላይ ሀት ሶሳችን አድርገን ከፈለግን ሙሉ ማድረግ እንችላለን እኔ ግን አሁን ራሴ መብላውን ያለው ማደርገው እስኪ ለቅመሰው በጣም ሽታው ቤቱ በስማ ሚጥሚጣው ራሱ በጣም ነው ሽታው ደስ የሚለው ትኩስ ነው በጣም ነው ደስ የሚለው ድምጹ አይገባም እንጂ ከሽ ነው የሚለው የሆነት በጣም አሪፍ ነበረ ምሳብ ጥሩ ምሳ ነው ይበላነው ሰርታችሁ እንድትሞክሩት ጋብዛችኋለሁ እንደ ሁሌው እንደምላችሁ ሰውነታችን ለመቀነስ ስንዴ ስንበላ ግሉትን ችግር ያለብን ሰዎች ይሄን እንድትሞክሩት ጋብዛችኋለሁ ስለተከታተላችሁኝ አመሰግናለሁ ከወደዳችሁት ላይክ ሼር ኮሜንት አድርጉ መልካም ጊዜ በያላችሁበት